የኢትዮጵያ አትሌቶች በመላው ዓለም መድመቃቸውን ቀጥለዋል። ከእግር ኳሱና ከፖለቲካችን ወጣ ባለ መልኩ ለኢትዮጵያ መልካም ስምና ገጽታ አበርክቶ እያደረጉ የሚገኙ አትሌቶች በስፔን ቫሌንሺያ ጥሩ ውጤትን አስመዝግበዋል። ይህንን መረጃ እናጋራቸዋለን። በተለይ በ10 ኪሎ ሜትር በተመዘገበው በዚህ ውጤት አንድ ለየት ያለ ታሪክም አለ፣ እናጋራቸዋለን። አትሌቱ መኪና ውስጥ ተገድሎ መገኘቱ ይታወቃል። የግድያውን ዝርዝር ሁኔታ ፖሊስ ይፋ አድርጓል። መረጃውን እናጋራቸዋለን። በተያያዘም እጅግ በርከት ያሉ የውጭ እግር ኳስ መረጃዎችን እናጋራቸዋለን። 2023 ከተገባ ዛሬ ሁለተኛ ቀኑ ነው። ነገር ግን 2023 የማይረሱ እግር ኳሳዊ ክስተቶችን አስመልክቶን አልፏል። ጥቂቶቹን መርጠንላችኋል። የቪክቶር ኦስሚሂን ቀይ ካርድ፣ በናይጄሪያ የተቀደሰው ቀይ ካርድ ለናፖሊ እርግማን እየተባለ ነው። ምክንያቱን ይዘናል። የጋና ብሔራዊ ቡድን ዋና አሰልጣኝ ክሪስ ዩተን የአርሰናልን አማካይ ቶማስ ፓርቴን ለምን እንዳልመረጠው ይፋ አድርጓል። እናጋራችኋለን። ጃሚ ሬድናፕ አርሰናል ግራኒት ዣካን እየናፈቀ ነው ብሏል። ምክንያቱንም በዝርዝር አስቀምጧል። እናጋራችኋለን። በኢንተር ሚላንና ማንቸስተር ዩናይትድ መካከል ስላለው ልዩነት አንድሬ ኦናና መግለጫ ሰጥቷል። አንድሬ ኦናና በአጠቃላይ በቅርብ ጊዜ የተቆጠረበት ጎል ከቀድሞ የማንቸስተር ዩናይትድ ዴቪድ ዴሃ ጋር ሲነጻጸር እጅግ በአስደንጋጭ ሁኔታ ከፍ ያለ እንደሆነ ይታወቃል። እናጋራችኋለን። የሜሲ 10 ቁጥር መለያ በሌላ ተጫዋች እንዳይለበስ በይፋ ተከልክሏል። እነዚህንና ሌሎች በመሃል የምናገኛቸው መረጃዎች እያጋራናቸው አብረን እንቆያለን። መነሻችንን የኢትዮጵያ አትሌቲክስ ጉዳይ እናድርግ። የኢትዮጵያ አትሌቶች በአስደናቂ ሁኔታ ድሎችን እያገኙ ነው። ሜዳሊያዎችን መሰብሰባቸውንም ቀጥለዋል። በዱባይ ከአንድ እስከ ሰባት ሴቶች በአስገራሚ ሁኔታ ማሸነፋቸው የሚታወስ ነው። በ10 ኪሎ ሜትር ሳንቪልስተር ቫሌንሺያ ተካሂዶ ነበር። በዚህ ውድድር ላይ በሪሁ አረጋዊ ከኢትዮጵያ 27 ደቂቃ ከ15 ሴኮንድ በመግባት በአስደናቂ ሁኔታ የወርቅ ሜዳሊያ ባለቤት ሲሆን፣ ሌላኛው ስፔናዊ መሐመድ ካቲር 27 ደቂቃ ከ30 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆኗል። በሴቶች አባብል የሻነ ከኢትዮጵያ 30 ደቂቃ ከ32 ሴኮንድ በመግባት አንደኛ ስትሆን፣ ሁለተኛ አስማረች አንለይ ከኢትዮጵያ በተመሳሳይ በ30 ደቂቃ ከ33 ሴኮንድ በመግባት የብር ሜዳሊያ ባለቤት ስትሆን፣ ትውልደ ኢትዮጵያዊቷ እና ኑሮዋን በስፔን ያደረገችው ልቅና አምባው ደግሞ 30 ደቂቃ ከ33 ሴኮንድ በመግባት ሶስተኛ በመውጣት ኢትዮጵያን ከብር እስከ ነሐስ ያለው ሜዳሊያ በሙሉ ጠራርገው ወስደዋል። በተለይ ሶስተኛ ስለወጣችው ልቅና አምባው ሁሉ ስፖርት ተከታታይ ስፖርታዊ መረጃዎችን ማጋራታችን ይታወቃል። በስፔን ባለችበትና ችግር በገጠማት ጊዜ አትሌት ደራርቱ ቱሉን ጨምሮ በማህበራዊ ሚዲያ በርካቶች ድጋፋቸውን አድርገውላት ወደ ሀገር ውስጥ ተመልሳ የጤና ሁኔታ ከተስተካከለ በኋላ የተለያዩ ውድድሮችን በፈረንሳይ፣ ጣሊያንና ስፔን እያሸነፈች የምትገኝ አትሌት ነች። አሁንም በአስገራሚ ሁኔታ ሶስተኛ ወጥታለች። ሁለተኛ ከወጣችው አስማረች አንለይ በአንድ ሴኮንድ ነው የዘገየችው። ኢትዮጵያን አትሌቶች ግን በአንጸባራቂ ድል ቀጥለዋል። ሌላኛው ከኢትዮጵያ አትሌቲክስ ጋር በጣም አስገራሚ ተብሎ እየተነገረ ያለው ሰሞኑን ከአማራ ክልል አንድ ውድድር ነበር፣ የሩጫ ውድድር። የዚህ ሩጫ ውድድር ላይ አንድ አሰልጣኝ በአንድ ጫማውን አውልቆ አንድ ሯጭ ያስመዘግበው ውጤት በርካቶችን አስገርመዋል። ታዋቂው የሩጫ አሰልጣኝ አማረ ሙጬ ጫማው አውልቆ በአንድ እግር ጫማ መሮጥና ማሸነፍ እንደሚቻል አሳይቶናል። ከዚህ የተሻለ ነገር የለም። እግዚአብሔር ይመስገን ላመጣነው ውጤት ያገዛችሁን አካላት ሁሉ እናመሰግናለን ብለዋል። በሰሜን ሸዋ የተካሄደውና የአማራ ክልል የአትሌቲክስ ውድድር ላይ የታዩ ሌሎች ታሪኮችንና የሯጩን ማንነት ሰፋ ባለ ዝርዝር ይዘንላችሁ የምንመለስ ነው የሚሆነው። ሌላኛው አትሌቲክስ መረጃችን ወደ አሳዛኙ ጉዳይ ይወስደናል። ስመጥሩና ዝነኛው አትሌት መኪና ውስጥ ተገድሎ መገኘቱ ይታወቃል። ኡጋንዳዊ አትሌት ቤንጃሚን ኪፕላጋት በኬንያ መኪና ውስጥ ህይወቱ አልፎ መገኘቱ መዘገባችን ይታወሳል። በሶስት የኦሎምፒክ ውድድሮች በ3000 መሰናክል ሀገሩን ወክሎ አትሌት ኪፕላጋት አንገቱና ደረቱ ላይ ግን በስለት ተወግቶ ህይወቱ ማለፉን የኬንያ ፖሊስ አሳውቆ ነበር። የ34 ዓመቱ ኪፕላጋት ታዋቂ አትሌቶች ልምምድ በሚያደርጉባት ኤልዶሬት በተሰኘ ኬንያ ከተማ ውስጥ ነው ህይወቱ አልፎ የተገኘው። የኬንያ ፖሊስ የአትሌት ኪፕላጋት አሟሟት ሁኔታ ላይ ምርመራ ጀምሯል። አሁን ላይ የደረሰበትን መረጃ ይፋ አድርጓል። ፖሊስ እንዳለው እንግዲህ አሁን ላይ ሁለት ተጠርጣሪዎችን በቁጥጥር ስር አውያለው
ነው ያለው ምክ አንደኛው ተጠርጣሪ ጋር ምን አልባት ኪፕላጋት ተወክቶ የተገደለበት መሳሪያ ወይም ደግሞ ቢሏን ጭምር በቁጥጥር ስር አውለናል ብሏል አጃንስ ፍራንስ ፕሬስ የኬንያ ሎካል ፖሊስ ወይም ደግሞ የኬንያ የሀገር ውስጥ ፖሊስ ኮማንደር ስቴፈን ኦካል ለኤፍፒ እንደገለጹት ሁለቱም ተጠርጣሪ ወንዶች ናቸው በ30 ያመት እድሜ ክልል ላይ የሚገኙ ናቸው የነዚህ ዋና አላማቸው ታዋቂ ሰዎችን በመግደል በኬንያ ላይ ሽብርን መፍጠር ነው ሲሉም ገልጸዋል ነገር ግን ምርመራዎቹ ቀጣይ ስካውን ግድያው ለምን እንደፈጸሙት ገና በይፋ ተጣርቶ የሚገለጽ ይሆናል ሲሉ ገልጸዋል በነገራችን ላይ አትሌት ዜግነቱ በትውልድ ኬንያዊ ነው ነገር ግን ከ3000 ሜትር ላይና መሰናክል ላይ በጣም ታዋቂና በ2008 2012 2016 በነበሩት የሰመር ኦሎምፒክ ላይ ኡጋንዳን በመወከል የሮጥ አትሌት እንደነበረ ይታወቃል 1500 ሜትር 3 ደቂቃ ከ38 ሴኮንድ ከ86 ማይክሮ ሴኮንድ በኒጅሚንግ በ2009 ሮጧል 3000 ሜትር 7 ደቂቃ ከ46 ሴኮንድ ከ50 ማይክሮ ሴኮንድ በዳካር 2010 በመሮጥ 5000 ሜትርን 13 ደቂቃ ከ22 ሴኮንድ ከ67 ማይክሮ ሴኮንድ በካሴል 2007ም የሮጠ ድንቅ አትሌት ነበር 10000 ሜትርን በ29 ደቂቃ ከ03 በመግባት በቡጌም በ2006 ጥሩ ታሪክ አስመዝግቧል 2000 ሜትር መሰናክልን 5 ደቂቃ ከ41 ሴኮንድ በናይሮቢ በ2005ም ሮጧል በሉዘን በ2010 በ3000 ሜትር መሰናክል 8 ደቂቃ ከ03 ሴኮንድ ከ81 ማይክሮ ሴኮንድ በመግባትም ድንቅ አትሌትነቱን ያሳየ ነበር ፊቱን ከቅርቡ ጊዜ በኋላ ወደ ማራቶን ያዞራል ተብሎ ሲጠበቅ የነበረው አትሌቱ በአስደንጋጭ ሁኔታ የራሱ መኪና ውስጥ ተገልሎ ተገይቷል ኬንያንና ኡጋንዳን ያስደነገጠ ጉዳይ ቢሆንም የኡጋንዳ ግን እስካሁን ድረስ በይፋ የሰጠችው መግለጫ የለም ይሁሉ ስፖርት ነው ወደ ውጪ እግር ኳሳዊ መረጃዎች አለፍን የሜሲ 10 ቁጥር መለያ በሌላ ተጫዋች እንደማይለበስ አርጀንቲና ይፋ ማድረጓን በስፋት እየተዘገበ ነው ሊዮኔል ሜሲ እግር ኳስ ካቆመ በኋላ 10 ቁጥር መለያው በሌላ ተጫዋች ሊለበስ እንደማይችል የአርጀንቲና እግር ኳስ ፌዴሬሽን አሳውቋል። የፌዴሬሽኑ ፕሬዝዳንት ክላውዲዮ ታፒያ የሊዮኔል ሜሲ 10 ቁጥር መለያ ለዘላለም ተከብሮለት ይኖራል። እኛ ለርሱ የምናደርግለት ትንሹ ነገር ይህ ነው ሲሉ ገልጸዋል። ሜሲ ሀገሩ አርጀንቲና ከፈረንጆች 1986 በኋላ ለሶስተኛ ጊዜ ባነሳችው የኳታር ዓለም ዋንጫ 7 ግቦችን በማስቆጠር ለቡድኑ ስኬት ከፍተኛ አስተዋጽኦ ማበርከቱ ይታወሳል። ሀገሩ የዓለም ዋንጫን እንድታነሳ ከማድረጉም ባለፈ ሜሲ ለአርጀንቲና 108 ጨዋታዎችን አድርጎ 106 ግቦችን በማስቆጠር የአርጀንቲና ምን ጊዜም ባለውለታ መሆን ችሏል። በአሜሪካ ሜጀር ሊግ ሶከር እየተጫወተ የሚገኘው ሜሲ በ2026 ለሚካሄደው የዓለም ዋንጫ ጨዋታ አርጀንቲና ብሔራዊ ቡድን ስብስብ ጋር ሊካተት እንደሚችል አለመረጋገጡን ግን ስፖርት ሞላ አስነብቧል። በሌላ ዜና በኢንተር ሚላንና በማንቸስተር ዩናይትድ መካከል ስላለው ልዩነት አንድሬ ኦናና ገልጿል። ማንቸስተር ዩናይትድ ከኢንተር ሚላን የበለጠ ትልቅ ክለብ ነው ለዛም ነው ሰዎች ከኔ ብዙ የሚጠብቁት ብሏል። ስህተት ግን የትምህርት አንድ አካል ነው ሲል በተደጋጋሚ ጊዜ በስህተቱ ምክንያት ስለሚቆጠሩ ጎሎች ማብራርቷል። በኢንተር ሚላን ያለው መጀመሪያ ላይ ስህተቶች ነበሩብኝ እና በስተመጨረሻም እንዴት እንደነበር ማየት ትችላለህ። ተሻሽያለሁ፣ በማንቸስተር ዩናይትድ ውስጥም መሻሻል ይቀጥላል ሲል ገልጿል። ይህ በእንዲህ እንዳለ ጃሚ ሬድናፕ አርሰናል ግራኒት ዣካን ይናፍቃል ብሏል። ሬድናፕ ከክራቨን ኮቴጅ መራራ ሽንፈት በኋላ እንዲህ ሲል ይናገራል። አርሰናል ዛሬም ግራኒት ዣካን አብዝቶ ይናፍቀዋል ነው ያለው። አሁን ላይ የአርሰናል ደጋፊዎች ቡድኑ ያለውን የማጥቃትም ሆነ የመሃል ሜዳ ክፍተት ካምኖ አንጻር ሲመለከቱት ግራኒት ዣካ እንደሚናፍቃቸው አልጠራጠርም ብሏል። ግራኒት በዚህ ቡድን ውስጥ ለቡድኑ ሁሉም ነገር ነበር። ዣካ ለአርሰናል የፈጠራ ኃይል ነው። ባለፈው ዓመት አርሰናል ክራቨን ኮቴጅ ላይ መጥቶ ፉልሃምን ድል ሲያደርግ ዣካ ምን ያህል ድንቅ እንደነበር አስታውሳለሁ። እሱ ለቡድኑ ትልቅ የፈጠራ ኃይል ነበር ሲልም ገልጿል። አክሎም የአርሰናል ደጋፊዎች ናፍቆታል። እውነት ለመናገር ዣካ በዚህ ልክ ይናፍቃል ብዬ እናገራለሁ ብዬ አስቤ አላውቅም ነበር ሲልም ገልጿል። ግን ዘንድሮ አደርገዋለሁ። የአርሰናል እንቅስቃሴ ስትመለከት ዣካ በእጅጉ የሚናፈቅበትና አርሰናል ምን ያህል እሱን መልቀቁን ትክክል ውሳኔ እንዳልሆነ ይረዳሉ ብዬ አስባለሁ በማለት ጂሚ ሬድናፕ ተናግሯል። ሬድናፕ ሀሳብ ተስማማላችሁ? ኮሜንት ላይ አጋሩን። ከአርሰናል ሳንወጣ የጋና ብሔራዊ ቡድን ዋና አሰልጣኝ ክሪስ ሂውተን የአርሰናሉ አማካኝ ቶማስ ፓርቴን ከአፍሪካ ዋንጫ ውጭ ያደረጉበትን ምክንያት አሳውቀዋል። ከተጫዋቹና ከክለቡ የሕክምና ባለሙያዎች ጋር በመመካከር እንደሆነ ገልጸዋል። ምክንያቱም በጉዳትና አሁን ባለበት የአቋም ሁኔታ ለክለቡ ብዙም ሊያገለግል ይችላል፣ ለጋና ብሔራዊ ቡድንም ሊጠቅም አይችልም በሚል ሀሳብ መነሻነት በብሔራዊ ቡድን ውስጥ እንዳልተካተተ ገልጸዋል።
ሌላኛው አፍሪካ መረጃችን ወደ ኦስሚሂን ጉዳይ ይወስደናል። የኦስሚሂን ቀይ ካርድ ለናፖሊ እርግማን ቢሆንም ለናይጄሪያን ግን የተቀደሰ ነው እየተባለ ነው። እንዴት? በእግር ኳሱ ዓለም በየትኛውም ተጫዋች ሆነ ብሎ ቀይ ካርድ ለመመልከት ይጫወታል ተብሎ አይታሰብም። ማንኛውም ተጫዋች ከሜዳ የሚያስወጣውን ቀይ ካርድ ስለተመለከተም ሊደሰት አይችልም። አንዳንዴ ግን ቀይ ካርዶች ለበጎ የሚሆኑበት ጊዜም ብዙ ነው። ናይጄሪያዊ ኮከብ ቪክቶር ጀስሚ ኦስሚሂን ክለቡ ናፖሊ ከሮማ ጋር በነበረው ጨዋታ የተመለከተው ቀይ ካርድ ግን ለበጎ ነበር። አጥቂው ከሜዳ የወጣበት ቀይ ካርድ ለበጎ ነው ብለው የተደሰቱት ግን የኔፕልሱ ክለብ ደጋፊዎች ሳይሆኑ ናይጄሪያውያን የእግር ኳስ አፍቃሪዎች ናቸው። ያ ኦስሚሂን ቀይ ካርድ ለናይጄሪያን የተቀደሰ ቢሆንም ለናፖሊ ግን እርግማን ነበር። ናፖሊ የስኮዲቶውን ዋንጫ ከ30 ዓመት በኋላ ሲያነሳ ትልቅ ሚና የነበረው ናይጄሪያ አጥቂ ባለፈው የካሜሩን አፍሪካ ዋንጫ ለአገሩ ብሔራዊ ቡድን መሰለፍ ያልቻለው ለጥቂት ነበር። ኦስሚሂን የአፍሪካ ዋንጫው ጥቂት ቀናት ሲቀሩት በክለቡ ጨዋታ ላይ ጉዳት ደርሶበት ከናይጄሪያ ብሔራዊ ቡድን ስብስብ ውጭ ለመሆን ተገዷል። ይህ ትልቅ ተጽዕኖ መፍጠር የሚችል ኮከብ ከአፍሪካ ዋንጫው ባለመኖሩም አረንጓዴ ንስሮቹ በውድድሩ ብዙ ርቀት መጓዝ እንዳልቻሉ በናይጄሪያን ዘንድ ታምኖበታል። ኦስሚሂን በአፍሪካ ዋንጫው ለብሔራዊ ቡድን ተሰልፎ ቢሆን ኖሮ የአረንጓዴ ንስሮቹ ታሪክ የተለየ ይሆን እንደነበር ያመኑም ጥቂቶቹ አይደሉም። ዘንድሮም ከሳምንት በኋላ በኮትዲቫር አዘጋጅነት ሊካሄድ በተቃረበው 34ኛው የ24 የአፍሪካ ዋንጫ የናፖሊው ኮከብ በማጣሪያው ከፍተኛ ግብ አስቆጣሪ በመሆን ናይጄሪያውያን ከሱ ብዙ እንዲጠብቁ ተስፋ ሰጥቷቸዋል። ያም ሆኖ ወሳኙ ኮከባቸው እንግዲህ እንደ ባለፈው የአፍሪካ ዋንጫ ተመሳሳይ ጉዳት ገጥሞት ከውድድር ውጭ እንዳይሆን ስጋት ነበረባቸው። ለዚህም ነው የወቅቱ የአፍሪካ ኮከብ ተጫዋች ናፖሊ ከሮማ ጋር ሲጫወት ቀይ ካርድ መመልከቱን እንደተቀደሰ ቆጥሮ የተደሰቱት። ያ ቀይ ካርድ የአፍሪካ ዋንጫው መዳረሻ ላይ የተመለከተው መሆኑ ኦስሚሂን ምናልባት ከዚህ በኋላ ከብሔራዊ ቡድኑ ጋር ልምምድ ላይ ጉዳት እስካልገጠመው ድረስ በኮትዲቯር መድረክ ለአረንጓዴ ንስሮቹ እንደሚሰለፍ ለናይጄሪያውያን ማረጋገጫ ሆኖላቸዋል። ያስደሰታቸውም ይሄ ነው። ትልልቅ ኮከብ ተጫዋቾች ለሀገራቸው ብሔራዊ ቡድን በትልልቅ ውድድሮች ተሰልፈው ለመጫወት እድሉን በጉጉት ይጠብቃሉ። ደጋፊውም በእንዲህ አይነት ተጫዋቾች ላይ ያለው ተስፋ ትልቅ ነው። ያም ሆኖ አንዳንድ የጓጉለት ነገርም አይበረክትም። የሆነ ነገር ተፈጥሮ የተጫዋቹንም ደጋፊዎችን ሞሽመጥ የሚበጥስ መጥፎ አጋጣሚ ይከሰታል። በ2018 የራሽ የዓለም ዋንጫ ግብፃዊ ኮከብ መሐመድ ሳላ ያገጠመው ነገር እዚህ ጋር ማስታወስ እንችላለን። ከዓለም ዋንጫው አስቀድሞ በሪያል ማድሪድና ሊቨርፑል የሻምፒየንስ ሊግ ፍጻሜ ጨዋታ ላይ ሳላ በሰርጆ ራሞስ በተሰራበት ጥፋት ትከሻው ላይ ጉዳት አስተናግዶ ሲወጣ የሊቨርፑል ደጋፊዎች ብቻ አልነበሩም ያዘኑት። በዛ ክስተት በርካታ ግብፃውያን ፊት ላይ እንባና ሀዘንም ይታይ እንደነበረ ይታወሳል። ግብፃውያኑ ያዘኑት ሳላ በሻምፒየንስ ሊጉ ለክለቡ ተጫውቶ ዋንጫውን ማሳካት ባለመቻሉ ብቻ አይደለም፣ ከጥቂት ጊዜ በኋላ በዓለም ዋንጫ ፈሮኖች ማገልገል ባለመቻሉ ጭምር ነበር። በዛ መጥፎ አጋጣሚ ግብፃውያን ምናልባት ሳላ ጉዳት አስተናግዶ ክለቡንም ብሔራዊ ቡድኑ ሳያገለግል ከሚቀር ይልቅ ቀይ ካርድ ተመልክቶ ከሜዳ ቢወጣ አይመርጡም ነበር ማለት ይቻላል። ለዚህ ነው ናይጄሪያን በአፍሪካ ዋንጫ ብዙ የሚጠብቁት ኮከብ አጥቂ ኦስሚሂን የተመለከተው ቀይ ካርድ እንደተቀደሰ ነገር አድርገው የቆጠሩት። ወደ ሌላ መረጃ አለፍን። 2023 ከተጠናቀቀ ዛሬ ሁለት ብለናል። ብዙ ክስተቶችን ያሳየን ነበር። ይህን ክስተት ግን ለእናንተ ሳናጋራ ማለፍ አልፈለግንም። ብዙ ክስተቶችን ያሳየን 23 ዘመን ሸኝተን የ24 ዓመትን ተቀብለን ዛሬ ሁለት ብለናል። ድራማዊና ብዙ ክስተቶችን የተመለከትንበት የ23 የውድድር ዓመት ከትናንት በፊት ሸኝተን አዲሱን የ24 የውድድር ዓመት ተቀብለናል። ታዲያ በ23 ብዙ ትላልቅ ክስተቶችን ተመልክተናል። ከሊዮኔል ሜሲ እስከ ኔይማር ከዓለም ዋንጫው እስከ ፕሪሚየር ሊግ ሻምፒዮንስ ማንቸስተር ሲቲዎች ድረስ ብዙ አስደናቂና አሳዛኝ ነገሮችን ተመልክተናል። ቀዳሚዋ ሳውዲ አረቢያ ነች። በሀገራቸው ያለውን እግር ኳስ ለማሳደግ ትላልቅ እቅዶችን ነድፈው በመንቀሳቀስ በዓለም ዙሪያ ከፍተኛ ስም ያላቸውን ተጫዋቾች ክርስቲያኖ ሮናልዶን ጨምሮ ወደ ሀገራቸው ሳውዲ በማምጣት የእንግሊዝ ፕሪሚየር ሊጉን ክለብ ኒውካስትልን በመምራት ወደ ሻምፒዮንስ ሊጉ በመመለስ የቀድሞ የጣሊያን አሰልጣኝ ሮቤርቶ ማንሲኒን የብሔራዊ ቡድናቸው አሰልጣኝ አድርጎ በመቅጠርና የ34 የዓለም ዋንጫ የማዘጋጀት መብትን በማሸነፍ አስደናቂ ስኬትን በእቅድ ተመርተው ወጥተውታል። ቼልሲ ከእንግሊዙ ክለብ ማንቸስተር ዩናይትድ በመቀጠል በሊጉ እጅግ ደካማ አቋም በማሳየት የምዕራብ ለንደኑ ክለብ በ23 ቀዳሚው ነው። ከ700 ሚሊዮን ፓውንድ በላይ ለዝውውር አውጥተው የክለቡን ተጫዋች ለማግባባት አሰልጣኞች ላይ እንቅፋት በመሆን ረጃጅም ኮንትራት ያላቸውን ተጫዋቾች ሀይባይ ባጣ አመራር ውስጥ በማቆር ክለቡ ጥንቅጡን እንዲያጣ አድርገዋል። የፕሪሚየር ሊጉ ዋንጫ ተፎካካሪ እንደሚሆን በማመን የወጡት ረብጣ ቢሊዮን ፓውንዶች ፍሬ ሊያፈሩ አልቻሉም። በዚህም የገዛ የክለባቸው ደጋፊዎች ከፍተኛ ተቃውሞ እንዳያሰሙ በማድረግና የትኛውም ረብጣ የቢሊየን ፓውንድ ስኬት እንደማይገዛ ገጠመኝ የታየበት ክለብ ሆኖ አልፏል። ሌላኛው አወዛጋቢ ጉዳይ ፔፕ ጋርዲዮላ እናገኛለን።
ልፋታቸው ፍሬ አፍርቶ በቱርክ ኢስታንቡል የጣሊያኑ ክለብ ኢንተር ሚላንን 1-0 በሆነ ውጤት በማሸነፍ ከአመታት ልፋት በኋላ ማንቸስተር ሲቲን ሻምፒየንስ ሊግ ዋንጫ ባለቤት ማድረግ ችሏል። በዚህም ከካታላኑ ክለብ በኋላ በአውሮፓ ሊዮኔል ሜሲን ሳይዙ መንገስ ችሏል። ስፔናዊ አሰልጣኝ ከዚህም ባለፈ የአውሮፓ ሱፐር ካፕን እና የፊፋ ዓለም ክለቦች ዋንጫን በማሸነፍ የ2023 አምስተኛ ዋንጫቸውን በማንቸስተር ሲቲ መደርደሪያ ላይ አስቀምጠዋል። በ2016 ወደ ውሃ ሰማያዊዎቹ ካቀኑበት የውድድር ዓመት ጀምሮ ሲሰላ ደግሞ 16 ዋንጫዎች ሆኖ ተመዝግቦላቸዋል። ፔፕ ጋርዲዮላ በንግግራቸው ያለፈው አልፏል፣ አሁን ያን ስኬት ለመድገም ዝግጅት ማድረግ እንደሚያስፈልጋቸው መግለጻቸው አይዘነጋም። በዚሁ በ23 ጉዳይ ፖል ፖግባን እናነሳለን። በ23 ከተከሰቱና እጅግ አስደንጋጭ ከነበሩ በአይነት ክስተቶች መካከል የፈረንሳይ ጉዳይ ሲሆን ፖግባ በአንድ ወቅት በህይወት አሳዛኝ ነገር ያለን አቅም ማባከን ነው ሲል ተናግሮ ነበር። ሆኖም ንግግሩም ለራሱም አልበጀውም። ያለውን አቅም ሳያሳይ ከእግር ኳስ በመጥፎ ታሪክ ተለያይቷል። ካለው አቅም አንጻር እጅጉን በከፍተኛ ደረጃ ላይ ይጠበቅ የነበረው ፖል ፖግባ በ30 ዓመቱ በጣሊያኑ ክለብ ዩቨንቱስ እያለ የጸረ አበረታች ምርመራን ማለፍ ባለመቻሉ የአበረታች ንጥረ ነገር በአካል ውስጥ በመገኘቱ ከእግር ኳስ ለዓመታት ሊታገድ ችሏል። 23ን ስናነሳ ሊዮኔል ሜሲ አይቀርም። በኳታሩ የዓለም ዋንጫ ውድድር ኮከብ ተጫዋች ከመባል ከአስርተ ዓመታት በኋላ ለሀገሩ አርጀንቲና የዓለም ዋንጫን በማምጣት በአረሙ ምድር የነገሰው ሊዮኔል ሜሲ ይህ ሁሉ ስኬቱ ግን በፒኤስጂ ደግሞ እንዲቆይና እምነት እንዲያገኝ አላስቻለውም። ከኳታሪያኑ አመራሮች ጀምሮ የቡድኑ ተጫዋች መባፔ ጋር ቁርሾ ውስጥ የገባበት የክለቡ ደጋፊዎች ተቃውሞ ያነሱበት፣ በዚህም ሁሉ ነገሮች ደግሞ በዛው በሀገረ ፈረንሳይ 8ኛ ባሎንዶር ሽልማቱን የተቀበለበት አስደናቂ ዓመት ነበር። ብዙዎች ባልጠበቁት ሁኔታ ፒኤስጂ ለቆ ወደ ባርሴሎና ያቀልተን ሲባል አሜሪካው ክለብ ኢንተር ሚያሚ በማቅናት በሄደበት የውድድር ዓመት ዋንጫ በማሳካት አስደናቂ ጅማሮን ከማድረጉ በላይ በካታላን የሚያውቀውን ጥምረት እዚያው ሚያሚ ውስጥ የፈጠረበት ድንቅ ዓመት ነበር ማለት ይቻላል። በ23 ኔይማርንም እናገኛለን። ሉዊስ ሱዋሬዝ በአንድ ወቅት ኔይማር ጁኒየር ሜሲ የነበረበት ባርሴሎናን በ2017 ለቆ መውጣቱ ትልቅ ስህተት መሆኑን ገልጾ ነበር። ይህ ውሸት የሆነ አይመስልም። በግሉ ድንቅ ቁጥራዊ መረጃን በፓሪሴን ጀርመ ቤት ቢያሳይም ክለቡ አላማ አድርጎ ያመጣው ሻምፒዮንስ ሊግ ዋንጫን ማሸነፍ ተስኖት ብዙዎች ይገባዋል ያሉትን ባሎንዶርም ሳያገኝ በክረምቱ የዝውውር መስኮት በደጋፊዎች ከፍተኛ ተቃውሞ ክለቡ ሊለቅ ችሏል። በአውሮፓ እንዳፈርስ ሲቀዝፈው የከረመውን ረብጣ ሚሊዮን ዩሮ በቀጣይ መዳረሻ ባደረገው የሳውዲ ሊግ ላይም ለመድገም ወስኖ ወደ መካከለኛው ምስራቅ አቅንቷል። ሆኖም እንደተለመደ ውድድር ዓመት ወደ ሳውዲ አረቢያ ሊግ ባቀናበት የ23 የውድድር ዓመት በደረሰበት ጉዳት ከሜዳ ሊርቅ ችሏል። በመጨረሻም ጁድ ቤሊንግሃም እና ማንቸስተር ዩናይትድን ጉዳይ አንስተን እናበቃለን። ጁድ ቤሊንግሃም በአሳዛኝ መልኩ ባለፈው ውድድር ዓመት የጀርመን ቡንደስሊጋ ዋንጫ ለማንሳት ተቃርበው ባየር ሙኒክ የተነጠቁት ቦርሻ ዶርትሞንድን መልቀቁ የሚታወቅ ሲሆን በዚህ ሰዓት በዓለም ላይ ምርጡ ተጫዋች ውስጥ አንደኛው ነው። ከቡንደስሊጋው ክለብ ዶርትሞንድ በ103 ሚሊዮን ዩሮ ሎስ ብላንኮሶቹን ከተቀላቀለ በኋላ ድንቅ የውድድር ዓመት ጅማሮን ያደረገው ቤሊንግሃም የክርስቲያኖ ሮናልዶን የጎል ሪከርድ ጭምር በሪያል ማድሪድ ቤት ሰብሯል። ማንቸስተር ዩናይትድ እጅግ አስከፊና አሳዛኝና የማይረሳ የውድድር ዓመት ካሳለፉ ግንባር ቀደም ክለቦች ውስጥ ቀዳሚው ነው ቢባል ማጋነን አይሆንም። የራስሙስ ሆይሉንድን የመጨረሻ ግብ አስቶን ቪላ ላይ ድል እንዲቀዳጁ ሲያደርጋቸው በአዲሱ የ5% ድርሻ ባለቤት ራክትሊፍ ስር የመጀመሪያ ድላቸውን አሳግተዋል። የክለቡ ደጋፊዎች ተስፋቸውን በራክትሊፍ ላይ ሲያደርጉ ቢሊዮነሩ ብዙ ነገሮችን በኦልትራፎርድ እንደሚቀይሩ ይጠበቃል። በአውሮፓ ሻምፒየንስ ሊግ በአሳዛኝና በአሳፋሪ ሁኔታ ከምድባቸው ግርጌ ላይ አጠናቀው ከውድድር የተሰናበቱት ቀይ ሰይጣኖች በአስደናቂ ሲባሉ ከአቋማቸው እየወረዱ ደጋፊዎችን ባስጨፈሩበት በሳምንት እያስለቀሱ አልጨበጥ ያለው አቋማቸውን ይዘው 2024ን ተቀላቅለዋል። በቀጣይ የሚሆነውን አብረን ነው የምናየው። ውድ የሁሉ ስፖርት ቤተሰቦች ለእናንተ የመራረጥኩላቸው መረጃዎች እነዚህን ይመስሉ ነበር። የአሁኑን አበቃው። ቻው ቻው።